ይሄ ሙሴ ነው ይሄ ጥቁር ልብስ ደግሞ ምንድነው ሞራ እንዳለቹ ከነሱ ጋር ተቀላቅሏል ማለት ነው አይደለም ከሚሰራቸው ተንኮሎቹ አንዱ ሆነለ ሙሴ ምንም ተንኮል አያስፈልገውም የፈለገውን ነገር በጉልበቱ መውሰድ ይችላል እስኪናለ ጌታ እግዚአብሔር ሆይ ይቅር በለኝ ኃጢአተኛ ባሪያ ነኝ እንዴት መጣሽ እዚህ እንዳለው በምን አወቅሽ የሰማሁት እውነት ነው የእግዚአብሔር ፍቅር ልቤን ሰበረው ልጄ ሆይ አንቺን ይቅር ይበልሽ እኔ አንተ ልጅ ገሩን ነው በዚህ አሮጌ ጥቁር ልብስ ስትታይ አያቴን እኮ ነው የምትመስለው ምንሁን ብለህ ነው ይሄንን አሮጌ ልብስ የለበስከው ይሄ አሮጌ ልብስ ከሆነ ሁሌም እርሱን መልበስ ነው የምፈልገው ሙሴ ምን ነክቶሃል ምን ሆነ ነው እንዲሆንከው ስራ ማግኘት አልቻልክም እንዴ የወታደሮቹን አለቃ እንደገና እንዲቀጥረህ አነጋግራለሁ እናም ያን መልካሙ ግዚያችን እንደገና ይመለሳል ወይስ ሁሉንም ረስተሃል መልካሙ ጊዜ ያንን የኃጢአት ዘመን ማለትሽ ነው ኃጢአቴን ፈጽሞ አረሰው ኃጢአት ምን ነክቶሃል ምንድነው እንደዚህ ለወጣ እግዚአብሔርን አግኝቻለሁ አንቺም ታገኙ ዘንድ ልብሽን ይክፈቱ ገባኝ አሃ ተጸልይላትና ታናግራት የነበረችውን ፀሐይን ለማለት ፈልገ ነው አይደል አይደለም አምላካችን እግዚአብሔር ነው እግዚአብሔር ደግሞ ፍቅር ነው የጌታችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ስሙ እኔ እንዲሁ እንደወደድኳችሁ እናንተም እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል ምን ያለው እንግዳ ነገር ነው እነዚህ የእግዚአብሔር ቃላት ናቸው ምንድነው ያልከኛለህ ሙሴ አሁን እነዚህ ያምላካችን የመድኃኒታችን የኢየሱስ ክርስቶስ ቃላት ናቸው አንቺም ብታገኙ ምንኛ ደስ ባለኝ ሙሴ ሁሉም ሰው ሊያገኘው ይችላል ብለህ ታስባለህ እግዚአብሔር ለሁሉም ሰው ቅርብ ነው ኃጢአተኞችን ማይበራን ዞር ብለሽ ዙሪያሽን ተመልከች ሁሉም ነገር ውስጥ ኃጢአትሽን ይተዋል ከከተም ሽበት የኃጢአት ተራራ ከወደቅ ሽበትም ከዚያ ክፉ ስፍራ እመኚ አንቺ ሴት እርሱ ያድንሻል ወዴት ነሽም ብሎ አምላኬ ጠራሻል ጽልመት ነግሶ ተውጠሽ በኃጢአት ዝሙት ገስቶሽ ወድቀሽ ሳለሽ ለሞት ቸርነቱ የበዛ ይቅርባይ መሐሪ በቤቱ ሊያኖርሽ ይጠራል ፈጣሪ በረፍቱ ሐዘንም ሊያሳድርሽ በለመለመ መስክ ሊያሰማራሽ ዛሬም ሳይቀየም ልጄ ነይ ይልሻል ከመንጋው ሊያስገባሽ ደጃፍሽ ቆሟል ምን ያለውና ማር ይጣራል ልጄ ነይ ብሎ ድምፅሽ ይሰማው ቅረቢ እጆቹን ዘርግቷል ከክፉ ግቢ የባልን ይታራል ነይ ብሎ ድምፅሽ ይሰማው ቅረቢ እጆቹን ዘርግቷል ከክፉ ግቢ መንገስን መራችሁ መቤቲቱ መጣሽ። ተረጋግተ በደንብ አድምጠኝ። ሙሴ ትዝ ይልሃል? ያ ክፉ ጥቁር ባሪያ ሌባው ስሙ እንኳን በመላ ሀገሩ ሲጠራ የሚያስበረግግ ምን ሆነ? አበቃ እንግዲህ በኋላ ኃያሉ ሙሴ የሚባል የለም። ምን ነካሽ? ገደልሽው? ሞቷል? አሁን ሞቷል። ነገር ግን ሞቱ አንተ እንደምታስበው ሞት አይደለም። ራሱና አምላኩ ለእግዚአብሔር ሰጥቷል። የምን እንቆቅልሽ? ምን አይነት ተለየ ሞት አለ? ሙሴ የዚህን ዓለም ደስታ ንቆ ሞቷል። ኃጢያትን ጠልቶ ከዓለም ተለይቷል። እየጸለየ በበረሃ ይኖራል። መንኩሷል። እግዚአብሔርን ብቻ ያመልካል። ሙሴ ይሄ ጥቁር ባሪያ እኔ ቆሻሻ አሳማ ያልኩ መስደብ እንኳ ውሾች ሳይቀሩ የሚፈሩት ከልብ መነክስ ሆነ ባታዊ የማምንሽ መስሎሽ ነው። አረባክሽ አንቺ ሴትዮ አትቀልይ። ታላቁን አምላክ የፍጥረታት ሁሉ ጌታ የሆነውን እግዚአብሔርን በዘመናችን ሁሉ ስንፈልገው ይኖር ነው። ሰማይና ምድርን እኔ እናንተን ሁሉ ነገር የፈጠረውን አምላክ ስንፈልገው ኖርናል አይደል? አዎ። ይሄን አምላክ ከሙሴ ዘንድ አግኝቻለሁ። እንዴት ይሄን አምላክ ሙሴ ማረከው? አይደለም እግዚአብሔር ሙሴን ማረከው። ይሄ በጭራሽ ማይመስል ነገር ነው። ማንም ሙሴን ማንበርከክ አይችልም። ለመሆኑ ታስሮ ፍርድ ቤት ቀርቧል? እግዚአብሔር ሙሴን ይቅር ብሎታል። አንተንም እኔንም ጭምር። ካንቺና ከኔ ጋር ምን ያገናኛል? አልገባኝ። ምን ይያልሽ ነው መቤቲቱ? ጌታችን ኢየሱስ ክርስቶስ እንዴት ነው ነገሩ? እስቲ ከመጀመሪያው ጀምሮ አስረጅ። ጸጋና በረከቱ ፍቅሩን ባንተ ላይ አድሮብሃል። በአባትነት ጥበቃው ልጄ ብሎ ጠርቶሃል። የምሕረት እጆቹ ለምርጥ ቃነ እንዴት አንድ ሰው ስለ ዘመዶቹ ሊረሳ ይችላል? መጽሐፍ እግዚአብሔር ፍቅር ነው ይላል። የእግዚአብሔር ፍቅር ሲገባን ይህ ይከሰታል። አባ ይሄ እንዴት ይሆናል? ከረጅም ጊዜ በፊት ነው አባ መቃርስ እግዚአብሔር በቅድስና ከርሳቸው የሚተካከል ሰው ካለ እንዲያሳያቸው ጠየቁት። እግዚአብሔር እንዴት እንደመለሰላቸው ተመልከቱ። ጌታዬ ሆይ በሕይወት ዘመኔ ያለው እንደኔ ያለ ቅድስና ያለው ሰው ካለ አሳየ። መቃርስ በከተማው አቅራቢያ እንዳሉት ሁለት ሴቶች እንኳን አጥተው ነው። አባ መቃርስ ይህን ሲሰሙ ከዘራቸውን ይዘው ወደ ከተማ ሄደው ስለ ሁለቱ ሴቶች ማጣያቅ ጀመሩ። በራቸውን አንኳኩ። አንዷ መጣችና በሩን ከፈተችላቸው። ስታያቸው እግራቸው ስር ተንበረከከች። ሰላምታም ሰጠቻቸው። ይግቡ አባታችን። ሌላውም ስለ እርሳቸው መምጣት ስትሰማ ልጇን አስቀምጣ እሷም ተንበረከከች። ከዚያም ለግራቸው ውሃና የሚበላ ምግብ አቀረበችላቸው። እግሬን እንደ ታጥቡም ሆነ ያቀረባችሁትን መብላት አልፈልግም። በመጀመሪያ ከእግዚአብሔር ጋር ያላችሁን ግንኙነት ልትነግሩኝ ይፈልጋል። ምክንያቱም እግዚአብሔር ስለናንተ ነግሮኛል። ለዚህም ነው የመጣሁት። ከወዴት ነው የመጡት አባታችን? እኔ መቃርስ ነኝ። የምኖረው በበረሃ ነው። አባታችን ከኛ ምን ይፈልጋሉ? እኛ ኃጢያተኞች ነን። ስለ እግዚአብሔር ብላችሁ እናንተን ለማግኘት በጣም ደክሜያለሁ። ለነፍሴ መዳን የሚጠቅመኝን ነገር እባካችሁ ከኔ አደብቁ፣ ሕይወታችሁን ንገሩ። ሁለታችንም የማንተዋወቅ ሰዎች ነበር፣ ግን ከሁለት ወንድማማቾች ጋር ተጋባን። ወደ ሴት መነኮሳይ ዘንድ ሄደን እግዚአብሔርን እናገለግል ዘንድ ጠየቅናቸው፣ ነገር ግን እምቢ አሉ። ስለዚህ አብረን እዚህ ለመኖር ወሰንን፣ ለመጾም ለመጸለይ ወሰንን። ሁለታችንም ልጅ አለ። አንዳችን ያንዳችንን ልጅ ሲያለቅስ ብናገኘው እናጠባዋለን። ባሎቻችን በግ ሲጠብቁልና ማታ ይመጣሉ። ነገር ግን ስለዚህ ነገር በሰው ፊት ምንም ብለን አናውቅ። ታዛዥና ድሆች ነን። ነገር ግን መጽሐፍ ቅዱስ የሚለውን ለማድረግ እንሞክራለን። እርስ በርሳችሁ ተዋደዱ። ወዮልኝ ለኔ እንደነዚህ ሁለት ምስኪን ሴቶች እንኳን አልሆኑ ወንድሞቼ እንደነሱ አይደለም። ወዮልኝ ለኔ አባታችን ባርሙ ለመኖርና ብቻዬን የበለጠ ጊዜ ለማሳለፍ ፈልጋለሁ። በዚያም ከእግዚአብሔር ጋር በጸሎት እንነጋገራለሁ። ለሁሉም ሰው ታዛዥና ቅን መሆንን አይቻለሁ። ብቻህን በርግጥ መሆን የምትፈልግ ከሆነ ወደ ቤትራ በረሃ ሂድ። በዚያ ሰላምና ጸጥታ ታገኛለህ። ስፍራውም ለጸሎት የተመቸ ነው። እግዚአብሔር ካንተ ጋር ይሁን ልጄ። በዚህ ቦታ ዋኬ ታገኛለህ። ሙሴ እኔ ካንተ ጋር አለሁና ወደፊት ሄድ አታስብ። ቆሙ እንዳትነቃነቁ። ማን ነው እንዴ? ሙሴ እንዳትነቃነቁ እባክህ። ሙሴ እንዳትገለን ተውን እባክህ። ሄዱ እባክህ ዘንልን። ሙሴ ምንም ነገር መስማት አልፈልግም። ቀጥል። ምንድነው ነገሩ? እነዚህ ሰዎች ሌቦች ናቸው። ሲዘርፉኝ አገኘኋቸው። ነገር ግን ማንንም መጉዳት ስለማልፈልግ ወደዚህ አመጣኋቸው። አንተ እንዳሻህ አድርጋቸው። አየህ እንደምን አደሩ አባታችን እንደምን አደርክ ልጅ ሰይጣን ሙሉ ለሊት ሲታገለኝ ነበር ቅጀትና መጥፎል ማሰቃይ ምን ላድርግ አይዞህ በርታ እግዚአብሔር ኃይል ይሁን ወደ ባትሽ ሳታቋርጥ እንጸልይ እንደምን አደሩ አባታችን እንደምን አደርክ ሙሴ ዳግም እርኩስ መንፈስ ሲታገለኝ አደረ ምን ላድርግ ላሰለችዎትም ሆነ ላደክሞት አልፈልግም እግዚአብሔር ይባርክህ ሙሴ ከኔ ጋርና ተከተለኝ ወደ ምዕራብ ተመልከት ምን ይታየሃል ብዙ ያጋንንት ሰራዊት ይታዩኛል እኔን ለሞጋትና ለማጥቃት ያደባሉ አሁን ደግሞ ወደ ምስራቅ ተመልከት ቅዱሳት መላእክት በደስታ ሲዘምሩ ይታየኛል አባ በመራብ የሰማው ድምጽ እኛን ለማጥቃት የተዘጋጁ ያጋንንት ድምጽ ነው ነገር ግን በምስራቅ ያለው ድምጽ የቅዱሳን መላእክት ነው ቅዱሳን መላእክት ከጎናችን ናቸው ስለዚህ በፍጹም እምነት ደፋር ልንሆን ይገባል የእግዚአብሔር መላእክት ከጎናችን ሆነው ይዋጉልናል ከስጋ ቤት አጠገብ ያሉ ውሾች የስጋ ቤቱ በር እስኪዘጋ ድረስ ካጠገቡ ዞር አይሉም ነገር ግን በሩ ሲዘጋ ውሾቹ ወደ ሌላ ቦታ ይሄዳሉ አጋንንትም እንደ ውሾች ናቸው የስጋ ፍላጎትን በር ከዘጋው ለነሱ ምንም ቦታ ከሌለ ልብህን ከነሱ ሐሳብና ጭንቀት ካራከው ብቻህን ይተውሃል ሙሴ በመንገድህ ገና የመጀመሪያው ምዕራፍ ላይ ነው ያለው ገና እንዲህ ባሉ በርካታ ፈተና ውስጥ አልፋለህ መድኃኒቱ ጠንክሮ መጸለይና መጾም ነው በዚህም በፈታኙ ስጋ ላይ ድልን ትቀዳጃለህ የእግዚአብሔርንም እርዳታ ጠይቅ ፈተናው ይቀንሳል በመከራችሁ ጊዜ ጥሩኝ እኔም እደርስላችኋለሁ ብሏልና ጌታዬን ምን እንዲህ እንደለወጠው ገርሞኛል ይሄ እንግዳ የሆነ ልብስስ ምንድነው ለኔ ድሮም ጥሩ ሰው ነበር ምንድነው ነገሩ ዝም ብዬ መተው የለም ወደሱ ሄጄ መጠየቃለሁ ለምን ሄጄ አልጠይቀው ሙሴ ስላገኘው ደስ ብሎኝ አትረበሽ ልዘርፍ አይደለም የመጣው ባለፈው ካየው ጊዜ ጀምሮ ስለተናገርከው ነገርና ካንተ ጋር ስለሚኖሩ ደጋግ ሰዎች አስባለሁ በጣም ደስ ብሎኛል ይሄን በመስማቴ ዳሪዮስ አንድ ነገር ልነግር ፈልጋለሁ በእያንዳንዳችን ውስጥ ጥሩ ነገር አለ እግዚአብሔርን ስታገኝ ይሄ ጥሩ ነገር የበለጠ ያደገ ይሄዳል እግዚአብሔር በመንገዱ ለመሄድ ለተዘጋጁ ሰዎች ሁሉ የልቦናቸውን መመለስ አይቶ ኃጢያታቸውን ይቅር ይላቸዋል እግዚአብሔር የእግዚአብሔር መንገድ ምንድነው ማልገባኝ አካስረዳኝ እንቅልፍ ነክተ የዓለምን ሐሴትተ የመከረን ጊዜ ለጌታ ሰተሃል አንተ ኃጢያተኛ ፍቅሩ ቀይሮሃል አንተ ኃጢያተኛ ፍቅሩ ቀይሮሃል ሙሴ በቀን 30 ክንድ የጥልፍ ዘንቢል ይሰራ ነበር ጠንካራ የተባሉ ሰዎች እንኳን ቢሰሩ ግፋቢል በቀን 15 ብቻ ነው እርሱን የረዳው ነገር ጠንካራና ጡንቻማ ሰውነቱ ነበር በቀን አንድ ጊዜ ብቻ ፀሐይ ስትጠልቅ ይበላ ነበር ለእምነት ከነበረው ተአማንነት የተነሳ እግዚአብሔር ፈተናን ድል የሚያደርግበት የእምነት ኃይል ሰጠው። ሰላም ለርሲዮን አባታችን። እንኳን ሰላም መጣችሁ ወንድሞች። ስለ ፍቅራችሁና እንክብካቤያችሁ አመሰግናለሁ። እኔን ለማየት ብላችሁ ነው የመጣችሁት። ግቡ፣ በረከታችሁ ይድረሰኝ። ምሳ ሰዓት ነው። ትንሽ ምስር ወጥ ሰራለሁ። እሱ ብቻ ነው ያለኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሆይ ወደዚህ ቦታ ያመጣኸኝ አንተ ነህ። ለወንድሞቼ አንተን ለሚያገለግሉት የሚሆን ውሃ የለኝም። ጌታ ሆይ እርዳኝ፣ አታሳፍረኝ። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ስለ ስጦታ ሁሉ አመሰግናለሁ። ክብር ምስጋና ይግባ ጌታ ሆይ። አባታችን ወዴት ነው ገባ ወጣ ምትል? የምን ውሃ ነው? ዝናብ ዘነበ እንዴ? በእውነቱ ውሃ አልነበረኝ። እናም እግዚአብሔርን ጠየቅኩት፣ ጸሎታችንን ሰማ። ስሙ የተመሰገነ ይሁን። ኤልያስ እንደኛ ሰው ነበር። ሰማይ ዝናብ እንዳያዘንብ ጸለየ። ለ3 አመት ከ6 ወር ዝናብ አልዘነበም። እንደገና ወደ እግዚአብሔር ጸለየ፣ እናም ዘነበ። እግዚአብሔር ቅዱሳኑን የሚሰማቸው እንዲህ ነው። በእምነት ይጸልያሉ፣ የጠየቁትንም ያደርግላቸዋል። ከዚህ በኋላ ሙሴ ቤትራንን ለተወሰነ ጊዜ ትቶ ሄደ። ማታ ማታ ወደ ሌሎች መነኮሳት ቤት ይሄዳል። ቀን ቀን በእድሜ ለገፉ መነኮሳት የሚሆን ውሃ ያመጣ ይሄዳል። ውሃ ወዳለበት ለመድረስ ምግብ ሳይመገብ ለሰዓታት በእግሩ መጓዝ ነበረበት። ከነርሱ ቤት ውሃ ያለበት ቦታ ብዙ ኪሎ ሜትር ርቀት ነበረው። ወደዛ ሲሄድ ማንንም ሰው ሳያየው ነበር። ጌታዬ ኢየሱስ ክርስቶስ ሆይ አንጻኝ ኃጢአተኛ ነኝ። ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ ኃጢአተኛ ነኝና። ጌታዬ ኢየሱስ ክርስቶስ ሆይ ጠንካራ አድርገኝ ኃጢአተኛ ነኝና። ጌታዬ መድኃኔዓለም ሆይ ምራኝ ኃጢአተኛ ነኝና። ጌታዬ ፈጣሪ ለኃጢአት እንድትጸጸት አድርገኝ ኃጢአተኛ ነኝና። ጌታዬ ኢየሱስ ክርስቶስ ሆይ የሚያስፈልገኝን ስጠኝ ኃጢአተኛ ነኝና። ጌታዬ አምላኬ ሆይ ይቅር በለኝ ኃጢአተኛ ነኝና። ጌታዬ አምላኬ ሆይ አድነኝ ኃጢአተኛ ነኝና። ጌታዬ ፈጣሪ ከፈተና አውጣኝ ኃጢአተኛ ነኝና። ጌታዬ መድኃኔዓለም ሆይ ጠብቀኝ ኃጢአተኛ ነኝና። ማን ነው ዛጌ ወደቀ? እንዴ አባታችን ሙሴ ነው። እዚህ ምን ያደረ? እኔ እንጃ። እንሂድ እስቲ። ምንድነው? ማን ነው እንዲህ ያደረገው? እኛ እናውቅ። ውሃ ጠገብ ወድቆ ነው ያገኘን። ራሱን ሳይስት አልቀረም። ወደዚህ ያመጣ ነው። ወደ ውስጥ አስገቡት እስቲ። ተውት። እግዚአብሔር ይባርካችሁ። እኔ ራሴ የሚያስፈልገውን ያደረኩ አስተማመዋለሁ። አባ ኤስድሮስ በታላቅ ትግስት አስተማመሙት። እስኪሻለው ድረስ ከአጠገቡ አራቁ። መንኩሴም እንኳን ብትሆን በህይወት ውስጥ ሁሉን በአግባቡ ማድረግ አለብህ። ጠላታችን ሰይጣንን ብቻህን አትታገለው። በመመንኮስህ ብቻ አትችለውም። ለምን መሰለ? የሰው ልጅ ደካማ ነው። እግዚአብሔር በሰይጣን ላይ ድል ታደርግ ዘንድ እስካረዳህ ድረስ በጭራሽ አታሸንፈውም። ሰይጣንን የምናሸንፈው በእግዚአብሔር ኃይል ነው። ሙሴ ራስህን ለእግዚአብሔር ስጥ። በርሱ ፊት ራስህን ዝቅ አድርግ። ሁል ጊዜ ታማኝና ታዛዥ ሁን። ያን ጊዜ እግዚአብሔር ትዕግስትህንና ውርደትህን አይቶ ዋጋህን ይከፍልሃል፣ በምህረቱም ይጎበኛሃል። ቅዱስ ጳውሎስ እንደሚለው ሁሉም ነገር በሥርዓትና በአግባቡ ይሁን። በእግዚአብሔር አምናለሁ፣ እምነቴን ሁሉ በርሱ ላይ አደርጋለሁ። ከእግዚአብሔር ጸጋ ጋራ ሁሉ ጊዜ ሰይጣንን ድል ለማድረግ ዝግጁ ነኝ። እግዚአብሔር በሚገጥመኝ መንፈሳዊ ፈተና ሁሉ ከጎኔ ቆሟል፣ ይረዳኛል፣ አምናለሁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ከአሁን በኋላ የሰይጣን ፈተና ካንተ ይራቅ። ስጋና ደሙን መቀበል ደግሞ አታቋርጥ። ሙሴ አባ ኤስድሮስ እንዳሉት ለወራት አደረገ። እግዚአብሔርም በጸጋ በትህትናና በመረጋጋት መንፈስ ባረከው። ክፉ ሐሳቦች ጠፉለትና በሰላምና በጥበብ መኖር ጀመረ። እንዴት ነው አሁን አባ ሙሴ? እግዚአብሔር ይመስገን ጸሎት ወረርቶኛል። ደህና ነኝ አባታችን። አሁን ምንም ክፉል ማይታየኝ ሰይጣንንም መፍራት ትቻለሁ። አሁን የምመካው በእግዚአብሔር ኃይል ነው። የርሱም ኃይል የሰይጣንን ጥንካሬ ያሽመደምዳል። እግዚአብሔር ይባርክ። እግዚአብሔር ይህን ያህል ጊዜ እንድትፈተን አድርጓል። ምክንያቱም ከትምክህተኝነት ነፃ ወጥተህ እንድትኖርና የእግዚአብሔርንም ኃይል እንዳትረሳ ነው። የምታገኘው ድል በራሴ ያገኘው እንዳይመስልህም ነው። ሁል ጊዜ ትውትና ታጋሽ ሁን። እግዚአብሔር ይረዳሃል። ልብ በል ስጋና ደሙን ሳንቀበል ፈተናና ሰይጣንን ማሸነፍ አንችልም። በመልካም ምግባርም ታንጸን ማደግ አይቻለንም። መጋደላችን ከስጋና ከደም ጋር አይደለም፣ ከክፋት መንፈሳውያን ሰራዊት ጋር ነው። እነዚህ አጋንንት በጸጸት በመናደርገው ንስሐ መሐል ይገባሉ። ለቀናት ለወራት ወይንም ለጥቂት አመታት ብቻ አይደለም፣ በሰው ልጅ ህይወት ዘመን ሁሉ ይፈታተኑናል። ፈተናውን ጠንክሮ ማለፍ ነው። እግዚአብሔር ይባርክህ። እንዴት ክፉ ሐሳብን ማሸነፍ እንችላለን? ቅዱሳት መጻሕፍትን ማንበብ ከክፉ ሐሳብ ያስጥላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲያስተምር አሁን ለእናንተ ነገርኳችሁ ቃል መሰረት እነሆ ኃጢአታችሁ ተሰርዮላችኋል ብሎ እንደተናገረ። ግን እንዴት በኑሯችን የሚገጥመንን ችግር ማሸነፍ እንችላለን? የእግዚአብሔርን እርዳታ እንጠይቅ። እግዚአብሔር ረዳታችን ነው። በጸሎታችን ልንለምነው ይገባል። እግዚአብሔር መጠጊያዬና ጉልበቴ ነው፣ በፈተና ጊዜም ረዳቴ ነው ብሎ ልበ አምላክ ቅዱስ ዳዊት እንደተናገረ ከኤልያስ ታሪክ ጥሩ ትምህርት እናገኛለን። ኤልያስ እንደኛ ሰው ነበር፣ ነገር ግን በጸሎት ኃይል ሙታንን ያስነሳ ነበር። ያንዲት መበለት ልጅን ከሞት አስነሳ። የእስራኤል አምላክ ለዘላለም የተባረከ ይሁን። ከርሱ ፊት ቆሜያለሁና ለስከማዝ ድረስ በእነዚህ አመታት ዝናብ ጠባይ። ኤልያስ ተነስና ወደ ስራህ ሂድ፣ ከዚያም ተቀመጥ። ትመግብ ዘንድ አንዲት ባልቴት አዝዣለሁ። ስለዚህም ተነስቶ ወደ ስራህ ሄደ። ወደ ከተማው መግቢያ በር ላይ ሲደርስ ባልቴቱም እንጨት እየለቀመች አገኛት። ጠራትና እንዲህ አላት፣ የምጠጣው ጥቂት ውሃ በጽዋ እንዲሁም ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ ለምንሻለሁ። ሕያው እግዚአብሔርም በማደጋ ካለው ከፊን ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለኔና ለልጄ ጋግረው በልተነው ምን ሞት ዘንድ ጥቂት እንጨት እየሰበርኩ። እመኝ ይልቅስ ሄደሽ እንዳልሽው አድርጊ አስቀድመሽ ለኔ ትንሽ እንቆቻ ጋግረሽ አምጪል ከዚያም በኋላ ላንቺና ለልጅሽ ጋግር የእስራኤል አምላክ እንዲህ ይላልን ከምድር ላይ እግዚአብሔር ዝናብን እስከሚሰጥበት ቀን ድረስ ዱቄት ከማድጋው አያልቅም ዘይቱም ከማሰሮው አይጎርልም እርሷም ሄደችና ኤልያስ እንዳላት አደረገች እሷ ኤልያስና ልጇ ለብዙ ቀናት በሉ ኤልያስ አፍተ ተነገረው የእግዚአብሔር ቃል መሰረት የማድጋው ዱቄት አላለቀ ዘይቱም ከማሰሮው አልጎደለ ከዚህ በኋላ የባልቴቷ ልጅ ተንፋሹም እስኪታጣ ድረስ ደዌው እጅግ ከባድ ነበር ነፍሱም በመጨረሻ አለፈች የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ ኃጢአቴን ታስብ ዘንድ ልጄንስ ትገድል ዘንድ ወደኔ መጣልን ልጅሽን ስጪ ልጅዋን ይዞ ወደ ሰገነት ወጣ አቤቱ አምላኬ ሆይ ልጅዋን በመግደል ተቀበለኝ የነበረችውን ባልቴት ስለምን አስጨነካት አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደርሱ ትመለስ ዘንድ ለምንሃለሁ ከዚህ በኋላ ኤልያስ ልጁን መለሰውና ለእናትየው ሰጣት እነሆ ልጅሽ በሕይወት ይኖራል የእግዚአብሔር ሰው እንደሆነ የእግዚአብሔርም ቃል ባፈ እንደሆነ አሁን አውቀው አባ ኤስድሮስና ሌሎች መነኮሳት 23ኛውን የእስክንድሪያ ፓትርያርክ አቡነ ቴዎፍሎስን ለማየት ወደ እስክንድሪያ ሄዱ። በእለቱ ሙሴ ቅስናን ተቀበለ። አንተ ጥቁር ባሪያ ውጣ አሁን ጥቁር ለማለት መብት አለ ጥቁር መሆንን ያውቅ ለምን እዚህ መጣ እባክ አባ ሙሴ ወደዚህና በመንፈሳዊ ፈተና ተሳክቶልህ አልፈሃል ካሁን በኋላ ሙሉ በሙሉ ነጭ ነው እግዚአብሔር ወጭን እንዳጸዳ ውስጤን የሚያጸዳልኝ ዘንድ ጸልዩልኝ። ዛሬ የ500 መነኮሳት አበምኔት ነው። እንኳን ደስ ያለህ አባ ሙሴ። ጾም ጸሎትንም አብዛ። ሰይጣን ለማሸነፍ እንደ መሳሪያ ተጠቀምበት። አንባህንም መታጠቢያ አድርገው። መዝሙረ ዳዊትንም አንብብ። ጸሎት ሰይጣንን ያርቃል። እግዚአብሔር አምላክ ሆይ ተወደኛለህ፣ ስለዚህ ፈጠርከኝ። እኔ ሳላውቅ በቅዱስ አጥራር በፊት ተጠራኝ። በሙሉ ልቤ እወድሃለሁ። ካንተ ጋር ሆኜ አንዳች አይጎልብኝ። አንተን እንዳገኝ ረዱኝን። በመንገዴ ላይ የነበሩትን ሰዎች ሁሉ ባርካቸው፣ ቀድሳቸው። እግዚአብሔር ሆይ ሰው ሆነ ከድንግል ማርያም ተወልደ ስለኛ የተሰቀልክ በፈቃድ መከራን የተቀበልክ ምሕረትህን እንጠይቃለን። እኛ ያንተው አገልጋዮች ነን። በእኛ ላይ ምሕረትን አውርድ፣ በቅዱስ ጸጋ ባርከን፣ ረድኤትና በረከትን አብዛለን፣ ከክፉ ነገር ሁሉ ሰውረን። እምነታችንን አጠንክርልን። ክብር ለዘላለም ያንተ ነውና አሜን። ሰላም ለእርሶ ይሁን። ሰላምና ጸጋ ይብዛልን። ምን ሆነሃል? ላሜ ጥጇን አትወዳት። ወተት አላጠማም ብላ ይሄው ጥጇ መሞቷል። አትፍራ፣ እግዚአብሔር ይረዳሃል። ላሟ ጥጇን ወዳት አጠባን። ላሜ ጥጇን እንድትወድ ፈልጋለሁ አባታችን። ያ ገንቦ ይታይሻል? ውሃ አለው፣ አምጪ። እሺ ይሄው አባታችን ከርሱ የጥበብን ቃላት መስማት እንፈልጋለን። በእግዚአብሔር ፊት ሰማያት እንኳን ንጹህ አይደሉም። ራሱን ኃጢአት እንደሌለበት አድርጎ የሚያስብ ሰው ኃጢአትን ሁሉ በራሱ ላይ ይጠራል። ኃጢአት የለብኝም ብሎ የሚያስብ ሰው እውነት በውስጡ የለም። ጸሎት ስጸልይ አንዳንድ ጊዜ ሐሳቤ ይበታተናል። ምን ማድረግ እችላለሁ? በየሰዓቱ እነዚህን 4 ነገሮች እናስተውል። በሙሉ ልቦና መጸለይ፣ ሐሳብን መሰብሰብ፣ እኔ ኃጢያተኛ ነኝ ማለት እና በሌሎች ላይ አለመፍረድ። እነኚህን እያሰቡ መጸለይ ህሊናን ይሰበስባል። ሰላም አባታችን። ሰላም አባ። አገረገጁ ስለ እርሱ ቅድስና ሰምቶ እዚህ በረሃ ድረስ ሊያውት መጥቷል። ስማን ተሽማግሌ አቤት የኔ ልጅ አባ ሙሴ የት እንዳሉ ልትነግረኝ ትችላለህ? ለምን ፈለከው? ከርሱ ምን ትፈልጋለህ? እሱኮ እብድና መጥፎ ሽማግሌ ነው። እዚህ ቆዩ ገዳም ውስጥ ነው አይቻችሁ መጣል። እንደምን ዋላችሁ? ሰላምና ጸጋ ይብዛሉ። እንኳን ደህና መጡ። ይግቡ። ስለ አባ ሙሴ ብዙ ሰምቻለሁ እና ሳቸውን ለማየት ነው እዚህ ድረስ የመጣው። እዚህ በረሃው አካባቢ ሲደርስ አንድ ሽማግሌ ሰው ያገኘውና ወደ አባ ሙሴ መንገር ሊያሳየኝ ይችል እንደሆነ ጠየቅኩት። እርሱ ግን ለምን ስለሱ ትጠይቃለህ? እብድና መጥፎ ሽማግሌ ነው አለኝ። ማን ይሄ ሰው? እንዴት ቢደፍር ነው አባ ሙሴ እንዲህ የሚለው? በዚህ በሻይድ በራ በሁሉም ዘንድ የተከበሩ ናቸው። ሽማግሌው ጥቁር ሰው ነው። ልክ እንደናንተ ነው የለበሰው። ረጅም ነጭ ጢም አለው። አባ ሙሴ ናቸው። ሰላም ለርሱ የሆነ አባታችን እግዚአብሔር ይመስገን። ባንድ ኃጢያት በሰራ መነኩሴ ላይ ለመፍረድ መነኮሳቱ ተሰብስበዋል። እርሱም እንዲገኙ ይፈልጋሉ። ልጄ ሆይ እኔ መፍረድ አልችልም። ሄድና መምጣት እንደማልችል ንገራቸው። እሺ አባታችን እርሱን ደስ እንዳሉት። ሰላም ለእናንተ ይሁን። አባ ሙሴ አልመጣም ብለዋል። እኔ ከሳቸው ጋር ቀረበ ግንኙነት አለ። ሄጄ ልሞክር። ምናልባት አብሮኝ ይመጡ ይሆናል። እሺ ሄደስኪ ሰላም ለርሱ የሆነ አባታችን። እግዚአብሔር ይመስገን። መነኮሳት ሁሉ ተሰብስበው እየጠበቁት ነው። አባታችን ሙሴ መጥቷል። ምንድነው በልብሱ ያዘሉት? ኃጢያቴን ነው። እኔ ሳላየው ኋላዬ እየፈሰሰ ነው። የኔ ኃጢያት ኋላዬ እየፈሰሰ እንዴት አንድ ሰው በሰራው ኃጢያት ሊፈርድ ይችላል? እኛ የርሱን ኃጢያት ስናስታውስ እንኖራለን። እርሱ ግን የሌሎችን ኃጢያት አያውቅም። አባ ሙሴ ታላቅ ትምህርት ነው አሁን የሰጡን። በጭራሽ አንረሳው። ከኛም በኋላ የሚመጣ ትውልድ ሁሉ ሲዘክረው ይኖራል። ወንድማችን ማንንም አይፈርድብህም። ስለዚህ ነገር ሁላችንም ለሰባት ቀን እንጾማለን ሰው የራሱን ኃጢአት የሚያስብ ከሆነ በሌሎች ላይ አይፈርድም እንዳይፈረድባችሁ አትፍረዱ ስታመነዝር አገኘናት ብለው ወደርሱ ያመጣዋትን ሴት ጌታችን ኢየሱስ ክርስቶስ እንዳለ ከናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት ሙሴ ብላንች ብላ የተጠበሰ አሳምሯል ነበር ኦ ጌታው ስለስጋ አምሮት ይቅርበልኝ ካንተ በቀር ለሌላ ነገር ልቦን አይናሳውሩ ካንተ በቀር ሌላ እንዳልመኝ አድርገኝ ሁለንተና ነው ዳንተ ምራው ሰላም ለርሱ የሆነ አባታችን ሰላም ላንተ ይሁን ልጄ ግቡ ሰላም ለርሱ ይሁን ሰላም ለናንተ ይሁን እድለኞች ነን እርቦን ነበር ፊት ለፊታችን ደግሞ ምግብ ቀርቦ አገኘን ተው እንዳትበሉ እባብ ነው አባ ለምን እንዲሉናል ይቅርታ አድርጉልኝ የተጠበሰ አሳ መብላት አማሪ ይሄን ያደረኩት ክፉ ፍላጎቴን ለመቅጣት ነው በል እባቡን እርሱት አሁንም ምስር አበስልላችኋል ቆዩ ይሸታል አው የሚጠበስ ነገር ይሸተኛል ጭሱ ካባ ሙሴ ቤት ነው የሚወጣ እንዴት ሊሆን ይችላል የጾም ወራት እኮ ነው አይሆንም እንዴት አባ ሙሴ ለገዳሙ ስርዓት አይታዘዝ ዝም ማለት የለም እንሂድና ላበምኔቱን እንንገራቸው እንሂድ ሰላም አባታችን እግዚአብሔር ይመስገን ባባ ሙሴ ቤት አጠገብ ያለፈን ነበር የሚበስል ምግብ ሸተተ ወቅቱ የጾም ወራት ነው እንዴት የጾምን ስርዓት ይተላለፋሉ ቀዳሜና አገኛቸዋለን ስለ ነገሩም እንነጋገራለን አንደበትን መክታት መቻል ታላቅ ጸጋ ነው ያልተገራ አንደበት ያለው ሰው ምንም መልካም ነገር እንደሌለው የሚያሳይ ምልክት ነው ከልክ በላይ የሚበላና የሚጠጣ ሰው የዚህችን ዓለም ከንቱ ነገሮች ሁሉ የሚወድ ሰው ነው ወደ ቅድስናም ፈጽሞ አይደርስም ራሱን ሲያሞኝ ይኖራል አባ ሙሴ ለመነኮሳት የተላለፈውን ሥርዓት ሰው በጾም ወራት ምግብ አብስለዋል የእግዚአብሔርንም ሕግጋት አልጠበቁ አባ ሙሴ ራሳቸውን ለአንድ ሳምንት በመጾም ቀጡ ራሳቸውን ፍጹም ጣሉ እግዚአብሔር እንዳለው እንግዶችን ተቀብለው በማስተናገዳቸው አባ ሙሴ ሕይወታቸውን ሁሉ ለእግዚአብሔር እንደሰጡ ኖሩ ልሄድ ከክርስቶስም ጋር ልኖር ናፍቃለሁ ያው እግዚአብሔር ሆይ አንተ ፊት የምቆመው መቼ ነው እግሮቼ በበረሃ መንገድ ዝለዋል ከነአንን የምወርሳት መቼ ነው ነፍሴ ደክማለች እንደነሆ ወርግብ ስትቃጥት ኖራለች። መቼ ነው ወደ መርከብ የሚገባው? ጦርነቱ የሚያልቀው መቼ ነው? መቼ ነው ከወደቡ በሰላም የሚደርሰው? ፊትን ለማየት በመጓጓት ለዘመናት ኖርኩ። ቀኔ እንደደረሰ ይሰማኛል። ዛሬ ያረመኔዎቹ ወራሪዎች ይመጣሉ። እናንተ ከዚያ አካባቢ ብትሄዱ ይሻላል። አባታችን እርሱ ማምለጥ አይችሉም። ክርስቶስ ያለውን ባይኔ ለማየት ይህን ቀን ለዓመታት ተጠባበቀው ኖሬያለሁ። ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉ። የአባ መቃርስ ትንቢት ይፈጸማል። አንድ ጊዜ ልንጎበኛቸው ሄደን ያንዳችሁ ደም በዚህ በረሃ ይፈሳል አሉ። ያን ጊዜ እኔም ደሙ የሚፈሰው የኔ ይሆነ ብያቸው ነው። ጸሎት አድርገው ባረኩንና ተመለሰ። እንግዲያው እኛም አንሸሽም፣ አብረኑት እንሞታለን። የፈረስ ኮቴ ይሰማችኋል። እንዳልኳችሁ አረመኔዎቹ ወራሪዎች መጥተዋል። ገዳሙን ወረን ያገኘኑን ሰው ሁሉን ገላለን። እንዴ እግዚአብሔር አምላክ ለአባ ሙሴ 3 አክሊል አቀዳጃቸው። አንዱ ለፍጹም እምነታቸው፣ ሁለተኛው ስለምንኩስና ሕይወታቸው፣ ሶስተኛው በከንቱ ለፈሰሰው ደማቸው። ኢየሱስ ክርስቶስ የሰው ልጆችን ይወደድክ ጌታ፣ ወደ ገነቱ